ግን በእናንተ ስም መነገድ የሚፈልግ አካል ሊኖር ይችላል። በፋኖ ስም ይህንን ደግሞ በጋራ ልንከላከለውና ልናጠፋው ግዴታ ስላለብኝ ነው። ይህንን በጋራ እንከላከለው። በተረፈ ከአሁን በፊት ያለፈውን ነገር ማንሳትም አንፈልግም፣ ግን ለወደፊቱ ምን እናድርግ የሚለው ነው። በወታደር ቤት ላብ ደምን ያድናል ይላል። ለምንድን ነው ላብ ደምን ያድናል የሚለው? በሰላም ጊዜ ወታደራዊ ሳይንስና ጠበብትነትን ከተማርክ ነገ ጭንቅ ቀን ቢያገኝህ በሰላም ጊዜ አወጣት ላብ ደምህን ታድናለች ብሎ ትምህርቱ ያስተምራል። ስለዚህ የምታደርጉት ጧት ጧት የምታደርጉት ስፖርት በጣም የሚደነቅ ነው። እኔ እውነቴን ነው። በሌላው ቦታ ላይ ምናልባት ወታደራዊ ሳይንስና ጠበብትነቱንም እንደዚሁ እንደዛሬው በተለያየ ቦታ ላይ ብንገናኝ ትንንሽ ነገሮችንም እንደው በጥቂቱ ከ30 ዓመት በፊት የነበሩኝንና ያሉኝን ማስተማርም ማስረጽም እችላለሁ። እኔ ስለ እውነት ከተነጋገርን ከሀገር በላይ የለምና ብዬ ለማለት ነው። በተረፈ አይዟችሁ፣ በርቱ። በእናንተ ስም የሚነግደውን አካል ግን በጋራ እንዋጋው ነው ለማለት ፈልጌ ነው። ጨርሻለሁ። የእኛ ህፈክ ናችሁ።